እሺ ስምሽ ማን ነው አዜብ አዜብ ተብሎ ተጠርተሽ ነው አይደል አዎ መልእክት ይመጣልሽ እስቲ ንገሪን ስለ ልጄ ባለቤት ነበር የተነገረኝ እሺ አዜብ ቢል ሲብዘኛ እዛ ጋር አዜብ ልስምሽ አ ታንሽ ላይ ወሪ እግዚአብሔር ላንቺ ሲያምር ያንቺ ልጅሽ ይጎበኛል ልትጮህላቸው ሰዎች ይመለከታል የዘላለም አምላክ ማናትራ እና ወዳው ደወልንለት በማግስቱ ማለት ነው እሺ እና ሰዓቱ ስንት ሰዓት ነው አለ ሰዓቱን ሻርፕ ነገር ነው እና ከዚህ አንስቶ የሆነ ነገር እንዲ ጎትቶ እንዲ ሲያደርገኝ ወንበር ላይ ቁጭ ብዬ አለ እንዴ እንደገና ግሬ ላመኝ ነው እንዴ ብዬ ነበር ለካ ፈውስ ነው ሃሌሉያ ቆይ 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 ስሙኝ በጣም ይገርማችሁ ነገር አንድ መልአክ እየበረረ ስዊድን ስቶክሆልም ከተማ ሲገባ አየው አልኩኝ አዎ ትክክል ነው ትክክል ስዊድን ስቶክሆልም ከተማ ከዛ መቀስ ይዞ እግሩ ላይ እዚ ወገቡ ላይ ጀምሮ እዚ ወደ እግሩ አዎ እየቆረጠ ጣለዋል አዚም ስምሽ አዚም ይበር በሲዲን ከተማ ላይ የሚበር መልአክ አለ ድንገት የስኮት ስቶኮልም ከተማ አመለከታለ ስቶኮል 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 ማታረሳ ከተማ ሀ ስቶኮል ማካፋ ከሰማይ የተላከ አንድ ያ መልአክ በሮ ማለት ነው ስቶኮልም ከተማ ገብቶ ማለት ነው ከዚህ ከወገቡ ላይ ጀምሮ ማለት ነው በሰይፉ ማለት ነው ከዚህ ከልጅሽ ባል ላይ ማለት ነው እንደዚህ የበጠሰ ከዚህ እየበጠሰ ሲያወጣ አመለከታለሁ እሱም ብቻ ነው ወቅቶ ማለት ነው ወቅቶ ክፉ መንፈስ ማለት ነው ከዚህ ሲያባረው አየሁ መኝታው ላይ እንኳን ማለት ነው እንቅልፍ ይከለከለዋል አመለከታለሁ እንቅልፍ ሲከለከተው አመለከታለሁ እንዳለ አይምሮ ሁሉ ተይዞ አመለከታለሁ አይምሮ ማለት ነው ወደ እሱ ጠጋ አድርግልኝ ሰሞኑን ፔፐር ሁሉ የሚያቀርቡበት ጊዜ ነበረ እሱን እንኳን ላይሰራ በቃ በጭራሽ አግሮቢያ ነው በጣም ጎበዝ አርቲክል እየጻፈ በኢንተርኔት ላይ የሚለቀቅ ነው ነገር ግን አሁን ሰሞኑን በቃ እግሩን ይዞታል ጭንቅላቱን ይዞታል ራሱን አሞታል በቃ በጣም እየተጨነቀ ነው በደንብ ሲደውልላት ነገርቱ ወገብ እዚህ ላይ ጀምሮ ማለት ነው እንዲህ የፈታ እግሩን የያዘው ነገር ሁሉ ለቆት መራመድ ሲጀምር አይምሮ እንዳለ ማለት ነው ባዶ ሲያደርግበት ነበር መለከተው ያ መልአክ መጥቶ ጭንቅላቱ ሲነካው መለከታለሁ እና ጭንቅላቱ ሙሉ ለሙሉ ሲሰራ መለከታለሁ ይመረቃል እሱ በዛ ሰዓት ምን ተሰማው? በዛ ሰዓት እግሬን እንዲህ የጎተተኝ ኃይለኛ ነገር ሲመጣብኝ እንደ እግሬን በጣም ሊያመኝ ነው እንደብዬ ነበር አለ። ልክ ስንነግረው ማለት ነው። እሺ። ቆይቶ ነው ግን ትዝ ያለው። እሺ። እኛ ነገር ነው ስንነግረው እስቲ ድገሙት ይያለ እንደም አስቸገረን። ከዛ ሚያመኝ መስሎኝ ነበር አለ? አዎ እና እስቲ ስንት ሰዓት ነው ሲል ሰዓቱን ትክክል ስንነግረው ደዛ ሲያደርገኝ ነበር አሁን ፍጹም ተፈውሷል አዎ ተፈውሷል ምንም እንደፈለገ ይራመዳል ምንም ነገር የለም ምንም ህመም የለም የለብኝም አለ አውቅም
የሚገርም ነገር ማለት ነው ገና ይሄ ሰው መመለከተው ማለት ነው ምንድነው ታቃለ ገና ነው ሰይጣን እዚህ ጋር ሳስቆመ ነው ያው ምንድነው ታቃለ እዚህ ጋር ደረቱ ላይ ማይከታሉ ዲአር ምን ይመለከታሉ የሚገርም ነገር ነው ዶክተር ማና ማሰላታሳ ልክ እንደዚህ ማለት ነው ዲአር እንደ ዶክተር እዚህ ጋር ማይከታሉ አ ምንድነው ማለት ዶክተር ዶክተር ያ ሃሌሉያ ሶስ ጊዜ ወርሽ መታ አርግስቲ ሶስ የጌታ መንፈስ በወድሽ ላይ በዚህ በሶስ ጊዜ ባንስ ያስገባ ነው ፕሬቬቴ ሴክራታ ሳክራታ ሲ ፒ ፒ ፒ ፒ ፒ ፒ የእግዚአብሔር መንፈስ ብርሃን ወደ ማለት ነው ፍጹም ነፃ ሲያወጣሽ ተመለከተ አመሰግናለሁ ፍጹም ነፃ ወጣሽ ፈውስ ብላሽ ላይ ሆነ አመሰግናለሁ መላ ሰውነት ይህ ብራንች ቆጣጣ ተመለከተ ሃሌሉያ ባለቤቷን አስተገረ ባለቤቷን ሃሌሉያ ክብር ለእግዚአብሔር አሜን ሃሌሉያ አሜን ምን ተሰማ ይሄ መልአክ ስትቆልም ከተማ ሲገባ በጣም ደስ ያለኝ በጣም ሁሉ ሰሞኑን ያለቀሰ ነበር በቃ በየሰርቱ ይላችሁ እንዴት ነው ፎቶ ምናምን ያለው ባላንተ ያለው እስቲ ¡Gracias!
ደግሞ ምንድነው የወለዷት ልጅ ነበረች እንትን አልሰጧትም ነበር ምንድነው ፓስፖርቷል ወዲ ለማምጣት ፈልጉ ነበር እሺ እና አንተ በጸለይክ በሶስተኛው ቀን እንትን ሰጧት ሃሌሉያ እና ደግሞ አሁን መኖሪያ ፈቃድ ነው የሚባለው አልተሰጧቸውም እነሱም አራት አመታቸው ነው እና ለሶስት ቀን ብሎ ያሚሰጣቸው አራት አመት ሙሉ ብሎ ይሁን አሁን ያመላለሰ ሰባት ወር ሆናቸው እና አሁን ያሚሰጥ የከለከላቸው ሰውዬ ከቦታው ተነሳ እሺ እና ሌላ ሰው ገብቷል ያ ፕሮፌት ያለው በቃ ትክክል ነው እያለ ነው ጌታን አያቅም ጌታን አገኘ እሺ ፓስፖርቷንም ሰጧት የልጅቷን ሰጥተዋታል በጣም ይገርምሽ ነገር ኒም መለከተው የነሱ ነገር ሁሉ ጉድ አልቆ ወደዚህ መተው ሲመሰክሩ አይቻለሁ አሜን ተከክል ይመጣሉ ሰው ተፈውሶ ሁሉ ነገር ተቀራምሎት እዚህ አዲስ አበባ ውስጥ አይዋለሁ እዚህ አዲስ አበባ ውስጥ መለከታለሁ የሰማይ አምላክ እግዚአብሔር ማለት ነው ያከብረዋል ይመጣል እዚህ ተፈውሶ ተመለከታለሁ አሜን ኢየሱስ ክርስቶስ ጌታ ነው ምንድነው ሁኔታው እዚህ መተን የተነገረን ቀን ማታል እንደወለለት ብለን ኔትወርክ ምንም አልቻለም ነበርና በነጋታው ደወለን ስንደውል ሁኔታውን ነገር ነው እንደዚህ ተጸልዮል ሁሉ ነገር እንደሚስተካከል ነው ምናምን አለው ስንሳት ነው ምናምን አለን ወደ 5 ተኩል 6 ሰዓት ገደማ ነበር ጸሎት እዚህ የተደረገልን ወደዛ ገደማ ነው ምናምን አለው ና ቆይቶ ምን አለ ከአንድ ከ30 ደቂቃ በኋላ ደውሎልን በዛ ሰዓት እኮ እግሬን ምናምን በጣም ያመኝ ነበር ኋላ የሆነ ነገር ሲወረኝ ተሰማኝ በጣም ወረረኝና ትንሽ ቆይቶ ሁሉ ህመሙ ሁሉ ጠፋብኝ እና መቆም አልችልም ነበር ምን ለመስራት ማለት ነው ከዛ በጣም ተሻለኝና አሁን ለካሱ ነው እንደዚህ የሆነ ምናምን ብለው ነገረን ክብር ለእግዚአብሔር ይሁን እስቲ ለእግዚአብሔር ክብር ተባረኩ ምን ተሰማሽ በጣም ደስታ እሺ እልልታ እሺ ሃሌሉያ በልስ ያንተ ሃሌሉያ ኢየሱስ መናገር ያቀበታል አይደለ አሜን አሜን ያውቃል ፈዋሽ ነው አይደለ ፈዋሽ ነው አይደለ በጣም ደስ ብሎሻል በጣም ደስ ብሎኛል ተባረክ ቦታሽ ላይ ተቀመጭ ዳን እግዚአብሔር እጅግ አርግ ያመሰግናለሁ እስቲ እግዚአብሔርን አመስግኑልኛል በመቀጠል እናገራለሁ ስሜ መስከረም ይባላል እዚ ሀያት ኮንዶሚኒየም ነበር የምኖረው እናቴ የምትኖረው ልደታ ነው እና በጣም ታማለች ማለት የጣላት ስራት እንደሆነ አቃለሁ በየሁለት አመት እየተጠበቀ ኦፕራሲዮን ያደርጋታል በሽታ ማለት ነው አንዴ ትርፋንጀት ይባላለች አንዴ የኩላሊት ጥጠት ተብላ በየሁለት አመት እየተጠበቀ ትታመም ነበር በሁለተኛ አመቱ ላይ ደሞ ጠብቆ ጊዜውን ጠብቆ ታመመችብን በቃ ግራ ገባን ምን እናድርግ በቃ ጨነቀኝ ምን አንድ ቃል አቅ ነበር እግዚአብሔር እንደሚፈውሳት ያኔም ጌታን ስለማላቅ በቢላ በጣም ሰውነቷን ተልትሏታል ግን ሰይጣን እንደሚጫወትባት አናቅም ነበር ጌታን በደንብ ባወቅኩበት ሰዓት እግዚአብሔር አንድ ነገር ጠየቅኩት አባይን አባይን በሞት አጥቻለሁ እናቴን ግን በሞት አላጣትም ብዬ አላይለ አዋጅ አወጅኩኝ እግዚአብሔር ደግሞ አዋጅን ሰማ የመጀመሪያ ኮንፈረንስ ነው እዛ ጋር ነበር የተቀመጥኩት የእግዚአብሔር ሰው ምንም ነገር የነገርኩት ነገር የለም አያቀኝም እኔ በቴሌቪዥን ነው ፕሮግራሙን የምተላለፍ የምከታተለው እና እዛ ጋር ቁጭ ብዬ ሻሻ ስር የነበረ አንቺ ሻሻ ሰርሽዋለች ነ ያለኝ መጣው እዚህ ጋር ስመጣ እናትሽ ታማ አልጋ ላይ ተኝታለች አለኝ አዎ እግዚአብሔር ሰው የመጣውትም ለዛ ነው አልኩት ሻሻረክሽ ተነሽ ተነሽ በጣም ብዙ ቤታችሁ ላይ ውጊ አለ ብዙ ሰልፍ አለ እናትሽን በሞት ቢወስዳት ነው ጠላት አልጋ ላይ ተኝታ ያለው ለሳኔ መጣው ያለችኝና ቤት ሰው እሷ ስታለቅስ ነው
የመጣውትም ለዛ ነው አልኩት በቃ የመጣውትም ለዛ ነው በቃ እንድትናገረኝ ዛሬ ጊዜ እንኳን ባጣ ልብስህን ይዤ ቃል ብቻ ስጠኝ ያንተ ውስጥ ያለውን ጸጋ አምነዋለሁ ብዙዎች ሲፈወሱ አይቻለሁ ብዙ ተአምራትን ስታደርግ አይቻለሁና በቃ ተናገረኝ ብዬ ዛሬ አለቆም ልብሱን ይዤ ነበር ያልኩት ግን እግዚአብሔር ያን ጊዜ አልጠበቀም ነይ አንቺ ልጅ አለኝ መጣው እዚህ ጋር ስመጣ እናትሽ ታማለች ታኝታለች አይደለ ሲለኝ አዎ እግዚአብሔር ሰው ትላንትና እንደ ትላንትና ታማ ተኝታ ሞታብኑላ ነበር እኔ ግን ከቃሌ እግዚአብሔር እንደሚሰራ ስለማምን በኢየሱስ ስም የሞት አዋጅ ተሻረ ብዬ ጸልይ ነበር አልኩት ግን እግዚአብሔር ኢየሱስ ወደናንተ ቤት ሲገባ አየዋለ ማይኩን አስጠጋለ ደረስክልኝ አየ እግዚአብሔር ሰጣብኝ ሁሉ ነገር አውታስሯል እናትሽ ነው ሰራለች የለም ዘራለች የለም የሚገርምሽ ነገር ቢዝነሷን ነገሯን ሁሉ አሳስሯል አሁን ደግሞ በበሽታ መጥቶ ሊወስዳት አለ መምጣት ነው ይሄው ተኝታለች በዚህ ባለፉት ሳምንታት ማለት ነው በዚህ አንድ ሳምንትና በዛ ባለፈው በእግዚአብሔር ማለት ነው በግድ ነው ያዛት ይዟት ይዟት ትክክለኛ ኡነት ነው ትክክለኛ ኡነት ነው ኡነት ነው እግዚአብሔር ሰው ሄዳብን ሁላ ነበር ሄዳብን ነበር በጣም የሚገርምሽ ነገር አይምሮዋን ሁሉ የሚመጣ መንፈስ በለከታለ አራሷ ላይ ነው ችግሩ ይኸውልሽ የሚገርምሽ ነገር ይታያታል ይሄው ነገር ሲታያት ሁሉ ያለ በጣም ስደነቅ ስትፈራ ያለው ኡነት ነው በቃ ከዚህ በኋላ ይዟት ሊጠፋ የሚፈልግ መንፈስ አለ የሚገርም ነገር ነው ወደ ቤታችሁ ኢየሱስ መጣ ኡ አሜን አሜን መጣ ሲያፓረው አዩ አሜን እግዚአብሔር የቤታችሁን ታሪክ ቀየርኩ ይላል አሜን ኢየሱስ ወደናንተ ቤት ሲገባ አየዋለ ኡነትም ገባ ኡነትም ገባ እግዚአብሔርን እስቲ አመስግኑልኝ በእውነት በዛሽ ቅስፈት ኡነት ላቸዋለሁ ተኝታለች በቃ ራስዋን ነው በሽታ ምንም የለም ራስዋን ነው እንዲያትል ቀናትል ዝቃትል ተኝታለች እግዚአብሔር ሰው ምን አለ ኢየሱስ ወደ ቤታችሁ ገባ ገብቶ የናት ሽንጭንቅላት ሲፈውስ ይመለከታል አለ የናት ሽንጭንቅላት ኦ ኦ ኦ ኦ ኦ የናት ሽንጭንቅላት እየተፈወሰ መለከታል ከዛ ፕሮግራሙን ጨርሼ ስወጣ እህቴ ደውላ እናቴ እኮ ተነስተ ቁጭ ብላለች እኮ አለችኝ ኢየሱስ ገብቷል ሃሌሉያ Hallelujah! Hallelujah! ይጨበጨባ ለጌታ ከዛ ስትለኝ በቃ እንዴ አምናለሁ ኢየሱስ ድንቅ ያደርጋል በቃ እና ውስጤን በእምነት ተሞላው ስብከቱ ደግሞ የዘር ማንዘር ያለ የረግመ እርግማን ሰቅ እየሰበረ ነበር ይሄ የቤተሰብ እርግማን ስለሆነ ዛሬ ደግሞ እናቴን አላጣትም በየ በእምነት ጸልይ ነበር እግዚአብሔር ሰማኝ ደግሞ ሌላ መልእክት አስተላልፎ ነበር እናትሽ ላይ መተት እየመተቱባት ነበር መተት መተት ተሰርቶባታል ተሰርቶባታል ተሰርቶባታል
እነት ነው እግዚአብሔር በጣም የሚገርምሽ ነገር ማለት ነው ከጇለው ለመበተን እነት ይሄ የሷ ብቻ ነው የቤተሰቦቻችን ተከራለ ይዛል ይበተናል የቤተሰባ የእናቷ ታመልክ ነበር እናቷ እና ኃይለኛ ነው እና ቤተሰብ ራሱ መስማማት ራሱ የለም ከዘር የመጣ መንፈስ ነው ይሰራሉ ይበተናል ይሰራሉ ይበተናል መንፈስ ይገላል እኔ ላይ ራሱ በጣም እነት ነው እነት ነው እኔ ራሱ አይሳካልኝ ምንም ነገር ማለት ከዚህ ቀን ጀምሮ እግዚአብሔር ይሳካልሻል ቤትሽ ይሳካል ያንቺ ይሳካል ኑሮሽ ይሳካል ቤታችሁ ይሳካል ያያል በሉስቲ ያያል በሉስቲ ያያል በሉስቲ ያያል በሉስቲ ግራምባ ታራካ ቫጃና ማሰካሊያ ቫንቶሲ ፕሬቶ ሶክሮቶስ ሲፈራረስ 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 ወጥ በድክ መለከታለሁ ሲፈራረስ ሲፈራረስ አጣ ይዘይ አሜን አሜን ናይ ቀና በይስቲ ያውብስ ፕሮግራሙ ከሁለት ቀን በኋላ ነበር በቴሌቪዥን ነው ከሶስት ቀን በኋላ መሰለኝ ሲተላለፍ የነበረው እናቴ ኦርቶዶክስ ናት እህቴ ግን ፕሮቴስታንት ናት ከፍታ ያን ቴሌቪዥን ስታይ አከባቢው ላይ ያለው መንፈስ የሚገርማችሁ ነገር የእግዚአብሔር ሰው መድግም ተፈረሰ ብሎ ሲጸልይ እዛ ያለችው ሴትዮዋ እኛ በጣም ነው የምትቃወመን ፕሮቴስታንት ስለሆነ አጋንንቱ እዛ ጮሆ ወጣ እግዚአብሔርን አመስግኑ ሃሌሉያ የታጭብጨ ባለጌታ ሲ የኔማ የኔማ ስራ የኔማ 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 ስራ የኔማ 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 ስራ የኔማ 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 ስራ የኔማ በዚያ ለማይደለም በመንፈሱ ነው በብር ወርቅ በማይገዛው አስገራሚ አስገራሚ ምስክርነት ነው በቴሌቪዥን ላይ የተናገርኩ ለክ ቴሌቪዥን ላይ የተላለፈ ነው መተቱ ፈረሰ መተቱ ፈረሰ አንተ ከዚህ ስትል
እህቴ ቴሌቪዥን ቀስብላ ማዳመጥ አትችልምና ሰፈሩ በጣም ተቃውሞ ሰፈር ስለሆነ ከፍ አርጋ ታዳምጥ ነበር እና ልክ ትክክለኛው መልእክት ሲተላለፍ ሴትዮዋ አዛ ወደቀች ጮኸች ቤት ውስጥ ምንጸልይ ነበር አንተ ከረዳኸኝ አንተ እንዳነሳኸኝ ጌታ አንተ ረዳኸኝ ተመልከቱ በሆሊ ስፒሪት ቲቪ ወይም በኤችኤስ ቲቪ ሲተላለፍ መልእክቱ ልክ እየተነገረ ማለት ነው አይደለ እየተነገረ ምን እየተባለ ማለት ነው መተቱ ፈረሰ እናት ስለያለው ሲባል ልክ የወላጆ ይገርማቸዋል የእናትየው መልእክት በቴሌቪዥን እየተላለፈ መተት የሰራችባት እዛ መተቱ እዛው ጎረቤት ላይ ጮሆ አጋርቱ ወደቀ አሜን እዚህ ማለት ነው ወደቀ ማለት ነው ወደቀ ማለት ነው ዛሬም ያንተ ነገር ይወድቃል ጠላት የዘራብ ይወድቃል ተራው ያንተ ነው ተራው ያንቺ ነው እተነብይባቸው ነው ተራው ያንተ ነው ይሰማቸዋል ተራው እናንተ ነው በዚህ ጋር ያላችሁ እጃችሁን አወዛውዙ እስቲ እጃችሁን አወዛውዙ በዚህ ጋር ተራው ያንተ ነው ተራው ያንቺ ነው ተራው ያንቺ ነው ተራው ያንቺ ነው እዚህ ጋር እጃችሁን አወዛ ተራው ያንተ ነው ተራው ያንቺ ነው ተራው ያንቺ ነው እዚህ ጋር እጃችሁን አወዛውዙት አይታይም አይታይም እጃችሁን አወዛውዙት ምታምኑ ከሆነ ተራው የእናንተ ነው ተራው የእናንተ ነው ተራው የእናንተ ነው ተራው የእናንተ ነው ወይ ወይ እዛ ጋ እዛ ጋ እዛ ጋ በዚህ በኩል ያላችሁ እሺ ተራው ያንተ ነው ተራው ያንቺ ነው ወደቀ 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 አረ ውሰዱ ወደቀ ወደቀ ቆማችሁ ውሰዱ ፍሪግ ማለት ወደቀ ውሰዱ እሺ በቃ ወደቀ ከእናቴ ጋር በቃ መስማማት ጠፋ አንቺ ነሽ እኔን እንደዚህ አረክሽኝ እኔ ምን አርጌሽ ነው በቃ በጣም ወዳጆች ናቸው እኔ ግን ምን አርጌሽ ነው ሲባሉ በቃ ተጣሉ ይኸው እስካሁን አይነጋገሩ ጥያቄል ጠይቀሽ እናትሽ አሁን ስራ እየሰራች ነው በቃ እየሰራች ነው ትንቀሳቀሳለች ምንም ጤነኛ በቃ ሙሉ ፈውስ ገርማቸው አንዳንዱ እንዴት እንደተንከባለች አይታችኋል ለናቷ ብላ ነው መጣችው ጌታ ደግሞ ቀጥታ ስለናቷ አንዳንድ ሰው ጎትቶ ቤቱ ፈውስ ያመጣ አሜን ለኔም በሉስቲ ለኔ ለቤቴ ለሰፈሬ ዛሬ ቅባት ፈውስ ወስዳለው ድንቅ ነው ለኔ ጌታ ድንቅ ነው ድንቅ ነው ለኔ ጌታ ድንቅ ነው ድንቅ ነው በይ እስኪ
ነው ለኔ ጌታ ሞኝነት ድንቅ ነው ለኔ ክብር ለእግዚአብሔር ሁለተኛ ነገስት ላይ ምዕራፍ 2 ቁጥር 19 የትውልድን እርግማን መስበር በየለቱ ጸልያለሁ የጌታ መንፈስ ለተናገረኝ ነው የብዙዎች ጥያቄ ነው እርግማን አለ ወይ የብዙዎች ጥያቄ ነው አንዳንዶች አለ አንዳንዶች የለም ይላሉ አንዳንዱ ደግሞ የጠበሳቸው ደግሞ አረ አለ ይላሉ አንዳንዶች ከርስ የትውልድ እርግማን ታዲያ እርግማን በክርስቲያን ላይ ይሰራል ወይ? ይህም ዋና ጠያቂ ነገር ነው። ሁለት ነገር አለ። አይሰራም የሚሉ አሉ፣ ይሰራል የሚሉ ሰዎች አሉ። በእርግጥ በክርስቲያን ላይ እርግማን ሊሰራ አይገባው። አልሰማችሁኝም? ጮሁና ሲ አይገባም በሉ እስቲ። ለምን እን ክርስቶስ ስላለ በክርስቶስ ውስጥ ስላለን ታዲያ የማይገባ ከሆነ ለምን ሰራበት? አንዳንድ ሰው ላይ ሲሰራበት ደሞ ትበለከታላችሁ። አንዳንድ ሰው ላይ ለምን ያንዳንድ ሰው ቤተሰብ ብትሄዱ ወንድሙም እህቱም እሱም ሁሉ ይፈቱናቸው ግን ክርስቲያን ሆናቸው ይሄ ነገር የመጣው አባቱም እንደዛ ነው እንደገና ደሞ አክስቱም ድንገት አንድ ሰው ላይ ሀፕን ያደረገ ነገር ከሆነ ችግር የለውም። አንድ ሰው ላይ ተከሰተ ነገር ከሆነ ማለት ነው ችግር የለውም። አንዳንዶች ደግሞ ማለት ነው ይጀምራሉ ጥሩ ስራ ይሄዳሉ ግን ድንገት ይወርዳሉ እነሱ ላይ ብቻ ከሆነ ምንም ችግር የለም። ዛሬ ወደ ኋላም ተመልከቱ። ዛሬ ሰማይ መቃስ ይመጣል። ይሄን የፋሚሊ ሆን የጀነሬሽን ካርስ ዛሬ ቋረጣል። ተመልከቱ በጣም የሚያስገርም ሚስጥር ልንገራችሁ ማለት ነው። አንዳንዶቹ በቤተሰቦቹ ላይ ማለት ነው በቤተሰቦቻቸው መካከል አንዳንዶቹ ልክ እንደዚሁ ማለት ነው ምን ይሆናሉ መስላችሁ ይጀምራሉ ይጨነግፋሉ። የሱ ብቻ አይደለም መክሰር ለነሱ ልክ እንደዋ የመጠጣት ያክል ቀላል ነው። ያኝ ምይሩ ቃል አጎቱም እንደዛ ነው አባቱም እንደዛ ነው ልክ እንደዚሁ ነው። ሄደው ወጥተው በዛው መቀረት አይችሉ ይጨነግፋሉ። ኢቭን አንዳንዶቹ አገልጋይ እንኳን ሆነው ይወርዳሉ ይወጡና ይወርዳሉ። በእነሱ ብቻ አይደለም በፋሚሊ በኩል የመጣ ነገር አለ። ዛሬ አንድ ነገር ልንገራችሁ ከዚህ ቀን ጀምሮ አንድ ነገር ጉርኒውስ ልንገር ያንተ ፋሚሊ የክርስቶስ ቤተሰብ ነው። እዛ ቤተሰብ ውስጥ ጭንገፋ የለም። እዛ ውስጥ ሟርት የለም። እዛ ውስጥ ትግምት የለም። እዛ ውስጥ አስማት የለም። እዛ ውስጥ እርግማን የለም። እዚህ ጮና የለም የለም በልስቲ እሱ ጋር የሌለኛ ጋር ሊኖር አይገባም። እሱ የመጨረሻ ቃል የተነገረው ተፈጸመ ነው። እስቲ በሉት ሰርቶልናል እኮ። ታዲያ እንዴት ነው አማኝ ሆነ በሰዎች ላይ ሰራው አንተ ላይ የሚመጣው? እስቲ እንቀጥልና ሌላ ነገር ሌላ ሚስጥር ልንገራችሁ። አንዳንዶቹ ቀጥታ በሳይንስ የተረጋገጠ ለምሳሌ ልንገራችሁ የተረጋገጠ ነገር ነው ምነግራችሁ። ለምሳሌ አንድ ሰው አባቱ ስኳር በሽታ ካለበት ወይ በቤተሰቡ መካከል ካለ እሱ ቦርደር ላይ ነው ያለው ይባላል። ምን ማለት ነው? ጫፍ ላይ ነው ያለው። ምክንያቱም እሱም ከዘር መጥቶ ሊይዘው ይችላል በቀላሉ። ስለዚህ ዶክተሮች ብዙ እንደዚህ እንደዚህ ነገር እንዳጣጣ ይላሉ። ምክንያቱም ቦርደር ላይ ነው ያለው ጫፍ ላይ ነው ያለው ማለት ነው ሰውየው። ይሄ የተረጋገጠ ነገር ነው። አንዳንዶቹ ገና ከመወለዳቸው ህፃን ሆነው ማለት ነው ልጆች ናቸው እኮ የክርስቲያን ልጆች ልጆች እኮ ናቸው በቃ የጥሩ ቤተሰብ ልጆች ግን ከልጅነታቸው ከፍተኛ ስኳር አለባቸው። ልጆቹ ይሄ በሽታ ምን እንደሆነ አያውቁም። ከፍተኛ የደም ብዛት አለባቸው። በልተው ነው እንዳትሉ እነዚህ ገና ህፃን ናቸው። እንደዚህ አርገው ነው እንዳትሉ ገና ልጆች ናቸው። ቶሮንቶ ካናዳ ውስጥ ያገለገልኩ ሁለት ህፃን የሚያማምሩ ልጆች መጡ።
كفتانيا يسقوار بيشتال باچو تلك سوونو عند سو بينوربت منم چگر يلم كبلاو كون نغر منامن ليل يچلال ياستبابل يچلال انزي گن گنا لجوچ ناچو انزي گن گرانا قنيون اياوكم بكبات بشتا تيزوال انا وستي على قساعزنه بقى كمنغا كمرفي قال يادغونو نزي كمدانيت قال يادغونو قدم ساوط ايتاچوال ارنا فيستال وست يالو مدانيت بيچا الى فينتسي برا كولا دينتسي ماغافانتا يغزير مفاس ينطل يمتوال امين جباتي منفس ينطل يمتوال امين اني علاوقم فيستال من دياز غنا ييوت غن متا مستي متاول مستي ይህ ተመልከት ማለት ነው እነዚህ ልጆች ከየት ነው የመጣባቸው የገረመኝ እሱ አይደለም ልጆቹ እናትና አባታቸው አሉ ስኳር አለብሽ የለብሽ ስኳር አለብህ የለባችሁ አደ ታዲያ እንዴት መጣ ዶክተሮችም ልት ወይ ከሰባተኛ ወይ ከሶስተኛ ወገን የሚገርም እናትና አባታን ዘሎ ካንድ ወገን የመጣው በሽታ ዘሎ ህፃናቶቹ ከተጣበቀ ዛሬ በኢየሱስ ስም አንተ ላይ አይሰራም አሜን አረ አንቺ ላይ አይሰራም እርግማን መስራት ከሌለበት ታዲያ ለምን አማኝ ላይ ሰራ? ለምን አንዳንዶች ላይ ሰራ? ጉብጥቹን ሰዎች ያቋርጡ ሰዎች የተደረገላቸውን በክርስቶስ ተመልክተው ማለት ነው ያቋርጧል። እሺ እንደዚህ ይበልና ከዚህ በኋላ አይሰራም ብለሲ እናትን ያስጨነቀ አንተን አያስጨንቅም። ዘርማን ዘርን ያስጨነቀ አንተን አያስጨንቅም። አንተ ጋር ሲመጣ እንደዚህ ነው ክልክል ነው ክልክል ነው እዚህ ቤት መግባት ክልክል ነው በልውል መጠቀም የሚኖር ሁሉን በሚችል አምላክ ጥላውስ ያድራል እግዚአብሔርን አንተ መታመኛዬ ነህ እለዋለሁ አምላኬና መሸሸጌ ነው በርሱም ብታምናለሁ እሱ ካዳኝ ወድመት ከሚያስደነግጥ ነገር ያድናል በላባዎቹ ይጋርዳል እውነት እንደ ጋሻ ይከባል ከለሊት ካለ ግርማ በቀን ከሚበር ፍላጻ ካተጋና ከቀጥር ጋኔል አትፈራም ባጠገብ ሺ በቀኝ 10 ሺ ይወድቃሉ ወዳንተ ግን አይቀርቡም ወዳንቺ ግን አይቀርቡም ወዳንተ ግን አይቀርቡም ለኡልን መጠጊያ አደረኩ ካለ በኋላ ሃሌሉያ ለኡልን መጠጊያ አደረኩ ይላል መጽሐፍ ቅዱስ ክፉ ነገር ወዳንተ አይቀርብም መክሰፍትም ወደ ቤትህ አይገባም ክፉ ነገር ወዳንተ አይቀርብም መክሰፍትም ወደ ቤትህ እሺ አይገባም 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 መክሰፍት ማለት ድንገተኛ ሞት ድንገተኛ አደጋ ድንገተኛ ዱብዳ የሆነ በሽታ እኛ ቤት ሲመጣ እንደዚህ ነው ክልክል ነው የክርስቶስ ደም ክልክል ነው አንቺ ጋር ሲመጣ ክልክል ነው የተሳሳተ ቤት መጥቻለሁ ብሎ ሌላ ቦታ ይሄዳል አሬ የገባው ለእግዚአብሔር ክብር ይሰጣል ስለዚህ እንመልከት እስቲ ጥቂት ነገር እንመልከት ማአዛናሲ ፊላቫንቶራሲ ጥቂት ነገር እንመልከት እስቲ ቁጥር 19 ላይ እንደዚህ የሚል ቃል አለ ሁለተኛ ነገስት ምዕራፍ 2 ቁጥር 19 ጀምሮ የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው ውሃው ግን ክፉ ነው ምድርቱም ፍሬዋን ተጨረግፋለች አሉት እርሱም አዲስ መስሮ አምጡልኝ ጨው ጨምሩበት አለ ያንንም አመጡለት ውሃውም ወዳለበት ምንጭ አውጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ይሄንን ውሃ ፈውሼዋለሁ ከዚህ በኋላ ሞትና ጭንገፋ አይሆንበትም ከዚህ በኋላ ሞትና ጭንገፋ አይሆንም በላያችሁ ላይ ተነብይባችኋለሁ በላያችሁ ላይ እንቃላውጣባችኋለሁ ከዚህ በኋላ በእናንተ ቤት ጭንገፋ አይሰራ አሜን ከዚህ በኋላ በገልግሎታችሁ አይሰራ አሜን ከዚህ በኋላ በኑሯችሁ ላይ አይሰራ አሜን ከዚህ በኋላ በስራችሁ ላይ አይሰራ አሜን ጭንገፋና ሞት አይሆንም አሜን ጭንገፋ ጭንገፋ ማለት ምን እንደሆነ ታውቃለህ ጭንገፋ አንድ ነገር ስታረግ ይታወዋል አይነካ ለምለመ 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 ከርክ በኋላ ፍሬያም ማለት ወስል የፍሬ ተቃዋሚ ነው ወይም የሳክሰስ የስኬት ተቃዋሚ ነው አንቲ ሳክሰስ ልክ ሄደ ሄደ ኡፍ ለስትል ጋር ጭንገፋ ይባላል
لك يا جراتي نبيلت وات أوت أندشم بكو تنكبال نبيلت أسو راسو إيه ثراتو راسو تنكبال تملكتو زمجو أче تملكتو إشي يا إياريكو كتما بمرجمة تمتاج كتمانج تستوسو دونا إياسو لو جاب هذا بساعات تستوسا لشو بجوتي فرسه شو إياريكو يزاجيزه إياسو تاني كلو توبة تالي يمن كال يرجمان كلو توبة تال إسوان ملسو ميجن با وندلو جي موت إندزيهو ديالا تناكرون يرجم يكزامير سو كباد كمات يالا بسو كلو توال يكزامير سو وجهو نحشو بفصوم كأفاتشو قال اتاوتو بدلي كفو قال اتاوتو يتقباچو سوچ يگرماچوال قباتاچو اكتيف بقى ودياو يمسرات خيل الله بدم باند نگر لنگراچو يتتراچو اگزابير سوچ بدم سموني انانته گتا يسوس تاستاوسو اندونه اند نگر ني نگراچو بماركوس 11 لاي تاستاوسو اندونه بانديت بقى ايزواچو ايزواچو يدي انديت بلس ودالچبت امارو لي بلا يلال كزاس بوحالا مالتنو ودياو تملكته نون مگبلو لك ودزا هيد يلال گن فري التگنجباتم بدن باستولو قالو يبلس ورا سلال نبره نو يلال يميفردبات ايدلچيو گيزيو ادلم متل فري متامطابت گيزي يالبرم گيتا اوقو نگر فلگواتنو لياستمراچو فلگونو اندزي علات كزاري چمرو نزلال فري ايگنجبش ترقي علات رگمات باركات ويس رگمات የሚገርሙ አሜን አሜን አሉ ደቀ መዛሙርቶቹ ማለት ነው ወዲያው እሱ ሄደ በእንደገና በማታ ሲመለሱ ማለት ነው ጴጥሮስ አንደግራዬ ከስሩ ደርቋዬ ጌታ ወይ ይገርማል ቃል ያወጣው እኮ እሷ ላይ ይገርማል እኮ ደረቀች ከስሯ ሲለው በእግዚአብሔር መኑ አላቸው ምን ማለት ነው ያስተማራቸው ነው የምትናገሩት ነገር ላይ መድረቅ የማይገባው እንኳን ለታደርቁ ትችላላችሁ ቃላችሁን በጥንቃቄ ተጠቀሙበት ይላል በተለይ አማኝ ላይ ማለት ነው አንዳንዶች ላይ ከዘርም ሳይሆን ማለት ነው ከአፋቸው ቃል ይመጣል መጽሐፍ ቅዱስ ያዕቆብ ላይ ሲናገር አንደበት ሰዓት ነው የፍጥረትን ሩጫ ያቃጥላል ይላል ካንድ ምንጭ ማለት ነው ሁለት ውሃ ይቀዳል ካለ በኋላ ምናምን መርገምና በረከት ይላል መርገምን በላጩ ላታውጡ አንዳንዶች ገና ተነስተው ወደ ቤት ይችላሉ እኔ እንጃ ይላሉ ስራ እኮ ልትገባ እኮ ነው ሁለት ቦታ ተከልክላል ይሉ ይችላል እኔ እንጃ ይሄዳለሁ ግን እኔ የሚሰጠኝ አይመስልም ትላለች ቃል ላከች ወዴት ማለት ነው ሲቪዋን ወደምታስገባበት መስራ ቤት ላከች ርኩሳን መናፍስቶች ካየር ላይ ይሰማሉ አሜን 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 ተናገረሽልን ነው እንዴ እንዲሁም እንየታገልንሽ አይደል እንዴ አንቺማ ካልሽ እናስፈጽምልሻለን ህጋዊ ናቸውና ቀጥታ የሷን ስራ ለ12 አመት ለ3 አመት ለ6 አመት ይቆልፉታል የማይሆም እንዶ ተቃለ የተቆለፈ ቁልፍ አለው በላዩ ላይ ቁልፍ አለው በዚህ አከባቢ ላይ ይታየኛል የሰረገላ ቁልፍ ይው አሁን አይኔ ተከፍቶ የማይሆን ነው ምነግር ብዙ ሰዎች ነገራቸውን በአፋቸው ዘግቷል ይለኛል ዛሬ በኢየሱስም ሰበርኩት ተቃውም ተቃውም ሰበረው ሲባታ ራካጃ ሰበርኩት በኢየሱስም ሰበርኩት ሰበርኩት በኢየሱስም ለታፋን ታሰካንታ ሰብሬዋለሁ በኢየሱስም ሰበርኩት ሰበርኩት ከቤት ሰብ ላይ ካንተ ላይ ከልጆች ላይ ተመልከቱ ቁልፉን አየዋለሁ ጌታ እንደዚህ ልኛል ቁልፉ በእጃቸው ነው አለኝ ሊከፍቱም ሊዘጉም ይችላሉ አለኝ ቁልፉን በላዩ ላይ አየዋለሁ ምንድነው ቁልፉ ስለጌታ በእጃቸው ነው ይለኛል ያፋቸው ቃል ነው አለኝ